ታገኙታላችሁ በተጨማሪም በሳምንት ጨዋታ ከሰመረባራ ጋር የሚል የፌስቡክ ፔጅ አለ ግሩፕ አለ ቴሌግራም አለ ዋትስፕ ላይ ልትልኩልኝ ትችላላችሁ በሁሉ ሚዲያዎት ላይ ታገኙኛላችሁ ማለት ነው ቲክቶኩም እንደጠበቀ ነው ያለፏችሁን ጨዋታዎች ሙሉ ላይ ማግኘት ትችላላችሁ የሳምንት ጨዋታችን ማህበራዊ ጉዳይ ነው ባለፈው ሳምንት ከማህበራዊ ጉዳያችን ተነስተን በዚህ የሳምንት ጨዋታ ላይ ያነሳ ነው ጉዳይ ነበር አሁን ችግሩ ምንድን ነው ጉዳዮችን በምናነሳበት ጊዜ ጉዳዩን ሳይድ ለማስያዝ የሚሞክሩ ሰዎች አሉ ምን አገባ እንደዚህ ሆን ምናምን እቀጥላለሁ በነገራችን ላይ ስለ እሱ ጉዳይ ቀጥላለ ስለ እሱ ጉዳይ ቀጥላለ ማለ ግዛት ቶክ አላነሳም ስለ አነቃቂ ተናጋሪዎች አንስተን ነበር ባለፈ ሳምንት እ በጥቅሉ ያነሳት ሁለት ነገር አንስተናል አነቃቂ ተናጋሪዎች ላይፍ ኮቾች የሚባል ነገር አሁን ከተማችን ውስጥ ፍቃድ ያልተሰጣቸው ባለፈው የተለያየ መንፈሳዊ ስም ሂሳብ ሲንቀሳቀሱ የቆዩና አንቀበላቸውም ተሰርዘዋል ታግደዋል ብሎ ተናግሯል ከዛ በፊት እኔ ከወድ ነው ከሁለት ወር ከሶስት ወር ከስድስት ወር በፊት ስለ ነስቶች ስናወራ ሳይድ የምትይዝብላቸው ሰዎች አሏቸው አያቸው ማህበረሰብ እንደዛ ነው የሚጠፋው ልክ ነው ጸጋ ተሰጥቶት ነው ነው አሁን ታግደዋል እንደዛ አይነት የሚያጭበረብሩ ያልሆነ ነገር የሚሰሩ ሰዎች በህግም ወንጀል ነው በነገራችን ላይ መናፍስ ትጠራለህ ምናምን አቀብልህ ጨረቃን ጨረቃ ላወርድልህ አይነት ወደ አውርቶ ለሰው ቃላ ገብቶ ሰውን ማታለል ወንጀል ነው ተጽፏል ከእሱ ጋር ተያይዞ እርምጃዎች ይወሰዳሉ እርምጃዎች ሲወሰዱ ዝም ትላላችሁ እንደ ማህበራዊ ስንነጋገር ግን የሚንጫጫ ነገር አለ ከባለፈው አነቃቂ ጋር ተያይዞ የሚንጫጫ ነገር ብዙ ሰዎች አስተያየት ልካችሁልኛል በነገራችን ላይ ምንድን ነው ያጠፋት ነው እኔ ምን አገባኝና ምን ችግር አለው አንድ አይነት ናቸው ምን ችግር አለው እየፈጠረብን ያለውን ነገር በየዘርፉ መናገር ፈልጋለሁ ዛሬ ምን ችግር አለው ከባለፈው ሳምንት ወፒጋም ላነሳው ፈልጋለሁ ምን ችግር አለው እነዚህ ሰዎች ቢያነቃቁ መጥፎ አላወሩ ይገደል ይሰቀል አላሉ በቃ አይዞሆነ ያሉት ምን ችግር አለው የሚለው ነገር በጣም የህዋህነትና የብልጣብልጥነት መከራከሪያ ነው አንዳንዶች ከህዋህነት ነው ትልቅ ሰዎች ከህዋህነት ነው ምን ችግር አለው ክፉ አልተናገሩ ምትሉት አንዳንዶች ደግሞ ከዚህ ጉዳይ ጋር ተያይዞ ገንዘብ ስለምታገኙ ና ጥቅም ስለምትወስዱ ብቻ ምን ችግር አለው ክፉ ምናምን በሚል ጉዳዩ ተንከባሎ እንዲቀጥል እንዳይመረመር የምታደርጉት። በምሰማው ነገር ልጆቹ የሚሰሙት ነገር ሴንሲቲቭ ነኝ እንደዛ ሆነን ስናየው ግን አነቃቂ ተናጋሪዎች ተብለው በአብዛኛው ከተማ ውስጥ ያሉት ሰዎች ምንም አይነት እውቀት የላቸው የሚናገሩት ነገር ወተት ነጭ ነው እንደዚህ እንደዚህ ነው ምናምን የሚል ነው በውጤቱ በድምሩ ምን ችግር አለውን ከነገራቸው የሚያመጣው ችግር ምንድን ነው ህብረተሰብ ልጆች ታዳጊዎች በአጉል ቀቢጸ ተስፋ ላይ የተመሰረተ ህይወት እንዲኖራቸው ያደርጋል ታታሪ ሰራተኝነትን ጠንካራ ስራን እንዲጠሩ ጠቀይር የሚል አነቃቂ ነኝ ባይ ምንም የማያቅሰው ሰው ሰምቻለሁኝ ከተማ ውስጥ የሚጨበጨብለት ባህርዶርግ ሰው አይቀየርም የሚል ወርክ እንግሊዝኛው አልገባህም መስለኝ ሃርድወርክ ማለት ጠጣር ስራ ማለት አይደለም ይሄን ነው መብሳት አይደለም ሃርድወርክ አው እሱ ማለት ጠጣር ቀኑ ሙሉ ብረት ስቆረቁርብት ማታ ደክሞ ተገባለ ሃርድወርክ ማለት ታታሪነት ልፋት ለመለወጥ መሞከር ተስፋ ማአት ነገር ነው ሃርድወርክ ጠዋት ተነስተው ወደ ስራ ተይርበት ነው ሃርድወርክ እሱ ይወት እና እያለ እያስተማረ በአቋራጭ ግን ሰዎች ገንዘብ የሚያገኙበት መንገድ ነግራቸዋለሁ ያለ ከዚህ በላይ ምን ችግር አለው እንዴት ይባላል በጣም ጎጂ ነው በተስፋ አይገነባም ማህበረሰብ ማህበረሰብ በማይጨበጥ ዳቦ አይገነባም ምን ችግር አለው የምትሉ ሰዎች ችግር አለው በሉና ተናገሩ አሁንም ቢሆን ባለፈው አዋቂዎች ዝማላችሁ ብያሉ ዛሬ ደግሞ ምን ችግር አለው ማንም ጎዳ የሚል የምትናገሩ ሰዎች ልክ በዚሁ ልክ ነው ቸልተኝነታችሁን እያስታመማችሁት ራሳችሁን ቅልፍ እንዲወስዳችሁ ማታ ቀኑ ሙሉ ምን አገባኝ ስትል ትልቅ ነገር መናገር ሰውዬ ተዉ ማለት የሚጠበቅበት ሰውዬ መገሰጽ ሰውዬ ይሄ አይመለከታችሁም እኔ ምሁር ነኝ በዚህ ዘርፍ አታውራ ነው ገንዘብ አገኛለሁ ብለ እንደዚህ አታውራ ብለ መገሰጽ ቢገባህ ሰውዬ ያው ምንም መጥፎ ነገር አላወሩም ችግር የለም በሚል ስንፍናህን እየሸፋፈንክ እያለፍከው ነው በድምሩ ሀገር እየጠፋ ትውልድ እየጠፋ ነው በየጓዳው ላይ ነው ቦታው ራሱ ቢሮቸው እማያነቃ አራት በአራት ክፍል ተከራይተ ለብቻችሁ ሁ00 10 ብር እኮ ልታሳካቸውምትስሎ ነገር ዋናው አምቢሽን አለ አ ቪዥን አለ ዎ ስላይድ ሾው አምቢሽን ፕላስ ቪዥን ቴሌቪዥን ሰራ ቲዮሪያችሁን ወደዛ ፈረንጆች የተናገሩትን በፓወርፖንት እየነፈለፍ ሰው አጉረ ገንዘብ መዝረፍ በጣም ትክክል አይደለም ጥፋትም ነው ሰዎቹ ወደውን የገቡት የሚል ሰው አለ አንድ ነገር አለ የጨነቀው ሰው የትም ይገባል ቃል የተገባለት ሰው የትም ይገባል ስራ ያጣ ኮንፊውዝ የሆነ በወጣትነቱ ምን እንደሚያስብ ግር ያለው በቃ ምትን ያነሰው ሰው ምንም ነገር ይሰማል በጭንቅ ጊዜ ማንም ሰው አርቲስት ይሆናል ተነሱ በጭንቅ ጊዜ ማንም ሰው ጀግና ይሆናል ተነሱ በየቦታ መሰበሱ ሱፍ ለብሳችሁ ትወደጃለ ወደ ጫካ ካስፈለገ በየሳምንቱ ደሰውና መጨረሻ ላይ ይመጣ ትክክል ነው ማህበረሰብ ይመለከተዋል ስለሌለ ያ ስታንዳርድ ስላልተሟላ ነውይነ የምታርጉት ስለዚህ ተዉ ምትሉ ሰዎች ዝም ምን መጽሐፍት ላይ ምን ችግር አለው ቢጽፉ ቢመረምሩ ብላችሁ እንተውታል እኔ አንድ ሐሳብ ማቅረብ ፈልጋለሁ መጻፍትን ኤዲት የሚያደርግ አካል ያስፈልገናል መጽሐፍትን ተቆጣጥሮ ኤዲት የሚያደርግ አካል ስላችሁ ሳንሱር የሚያርግ አይደለም ሐሳቡን የሚቆርጥ ማለት አይደለም መጽሐፍ ግን ደረጃቸውን የጠበቁ መሆናቸው የስነ ልቦና መጽሐፍ መጽፍ ከሆነ የስነ ልቦና መምህራን እንደ ቦርድም ተቀምጣው ዩኒቨርሲቲ እንደዚህ እንደዚህ ደረጃዎችን የጠበቀ ነው ይባል የታሪክ መጽሐፍ ከሆነ የታሪክ አዋቂዎች ትልቆቹ ምትባሉት መጽሐፍ ከዚህ ጋር ያሳተማችሁ ብቻ ሰዎች የተዛቡም ስላሉ ነው ጤነኛዎቹ እሺ ተለይቶ ይሄ ነገር ይደረግ የሂሳብም ከሆነ እንደዛው ማንም ሰው በግሉ እየተነሳ መጽሐፍ እየጻፈ ማተሚያ ቤት ደውሎ እያሳተመ ህብረተሰብን ሰብን እንደዚህ እንደበርፌም ይወጋው እዚህ ሀገር ብቻ ነው ትልቅ ነገር ሆኖ መጽሐፍ እውቀት እኮ ነው መጽሐፍ ሰውን የሚገነባ ነገር እኮ ነው መጽሐፍ ነገጧት ትውልድን አስተካክሎት አገር ተረካቢ የሚያደርግ ነው መጽሐፍ ትውልድ ያነባል በተለያየ ሶሻል ሚዲያ ያል ያነባል ይከታተላል ይሄ ሁሉ ነገር ባለበት ሁኔታ መጽሐፍትን ሞኒተር ካላደርካቸው ልጆቻችን የሚያነቡት መጽሐፍ ጤናማ ይሁን ሰውየው በግሉ ኢጎ ለራሱ ጎጥና ብሄር ወግኖ የጻፈው ታሪክ ይሁን ያልታወ ሳይኮሎጂ አላሁን አይደብራችሁም እናንተ ስራሱ እንደዚህ ብላችሁ መጽሁት ምንድና አንተ ምን የመቼ ምሁር ነው አሁን እንደዚህ አይነት መጽሐፍ መጽፎቶች ከውጭ ሀገር የሆነ ሶሳይቲ ጽፎት ቴምቲንግስ ቱ ዱ ቱ ኢምፕረሰር ምናል የሚል ብሎግ ነው ኮሱን የሚጽፈው ዝም ብሎ መንገድ ላይ እንደው አሳትመውም ከሆነ እነሱ በጣም የተዋረደ ስራ ነው እንደዚህ አይነቱን ነገር ትልቅ ነገር ነው ትልቅ ሹ ይሄ ሲፈቀድ ከተማ ውስጥ በጣም ልቅ የሆኑ ከማህበረሰብ ምግባርና መልካም ጸራይ ጋር የማይሄዱ ታሪኮች ባለ ታሪኩ አከሊት ከምናምን ከቼቼኒያ ምናምን ተብሎ ልቅ ፖርኖግራፊክ የሆነ ታሪክ ለአበሻ ማህበረሰብ በጣም የሚያጠይፍ እየዞረ ነው ምርጧን ታሪክ ትፈልጋላችሁ እየተባለ በየመኪናው ላይ ምንድን ነው እየተደረገ ያለው እዚ ሀገር ይሄ ባለበት ሁኔታ አሁን ሁሉም ፀሐፊ ሆነ ሰውየው በሕይወት ቆሞ ቆማል ኳችሁኮ ሰውየው በሕይወት ቆሞ እየሄደ ከሰው ጋር እያወራ እሱ ሳያቅ ሳይጠየቅ ምንድን ነው ሳይባል የሱ ነው የህይወት ታሪክ ጽፋው አሳተሙ ሰዎች የከሌ የከለ የህይወት ታሪክ ሰውየው ይው አሜሪካ ነው ገራም አለቀሰ በቃሉ እኔ አሁን እንደዚህ አይነት ህይወት አለኝ እንዴ እንዲያርገው እንዲተሳፈረው ይላል አልተሳፈረም ጉይት ምይዱ አቅም እንደዚህ አይነት አሁን ስርቆት አይሉት ምን አይሉት ሚዞረው መጽሐፍ ደረጃ ያለው በፊት እኔ ከበፊቱ ጋር ማንጻጽር ጉዳይ አለው አሳታቢዎች ነበሩ ኩራዛ አሳታሚ ድርጅት ነበር በፊት ሜጋ ነበር በፊት እንደ ኩራዛ ድርጅት የሜጋ ኩራዛ ድርጅት መጽሐፎችን አይቶ በደንብ ስታንዳርድ ናቸው የተጠበቁ ጫዋነት ላይ እንደሚያረጋግጥ አቃሉ። ልጅ ወኛ የኩራዛ ድርጅቶች መጽሐፍ ይገዛል ነበር የህፃናት መጽሐፍ ሳቀር በስነ ስርዓት ለኛ ህፃናት ይሆናሉ የሚል ነገር መታሰብ አለበት አሁን በእኛ ሀገር ማህበረሰብ ጠቅላላ የማሄድ እጅግ እጅግ ከፈር የወጣ የፈረንጆችን ባህል የሚመለከት ይሄ ስተደ ምልክት ምልክቷት የሚሉት እሱም በሙሉ የተካተተበት መጽሐፎች እየታተሙ ከበርፔጃቸው ላይ በተለያየ ሲምቦሊዝምና ምልክቶች እየተደረጉ ለልጆቻችን እየደረሱ ነው ይሄስ እንዴት ነው ነገሩ ስታንዳርዱ ደረጃው ምንድን ነው ምን ያው ይጽፋሉ መጽሐፍ ይታተም ምና አገባኝ ከመስረቁ ባሻገር መስረቁ ኮፒራትን ትቻችኋለሁ የነጋሽ ከበደ ሚካኤል አዲስ አለማየ መጽፍ አሁን በየጓሮ እያሳተው የሚሸጡትን ተዉት እየፈጠሩ እየፈበረኩ የሚሸጡት መጽሐፍስ ይሄ ምን አገባኝ የምትሉ ሰዎች እንዳ ምን አገባኙ ሊቀር አይገባም በጣም ያርግላቸው ይስሩ አልልም ያርግላቸው አርግብንኛ እነሱ አያርግላቸው እንደዚህ አይነት ስራ ምን ነው እንዲሚል ሰው ጠፋ እዚህ ሀገር ግን አይሆንም ከዛ በኋላ ትልልቅ ጸሀፍት የሚባሉ ሰዎች ይጠየቃሉ ክቡር ፕሮፌሰር ና የሚባሉ አዋይቸዋሉ አሁን ደሞ ዘንድሮ አጻፋቸው ያው

ነገ ጠዋት ባሳትም በቃ ማሳተቢያዎቹ እንዳይቀየሙኝ ነገ ጠዋት የሆነ ነገር ባድረግ እንዳይቀየሙኝ ሃምሳ ዓመት ጽፈው 6ልሳ ዓመት ጽፈው አንቱ ተብለው እዚ ሀገር ውስጥ ካባ አልብሰን አሁን ዛሬ ምን የሚሉት አድርባይነት ነው አይመጥንም ይቀደድ ብለው እርሶ ከትከሻው ቢያወርዱስ ሀላፊነቱ ቢናገሩ ትልቅ ሰው ዝም ይላል አይልም እኮ ዝም አይልም ትልቅ ሰው ይሄ ሁሉ ትልቅ ችግር የተፈጠረብን ምንድ ነው ትልልቅ ሰዎች ዝም ምን ምናገባኝ ያርግላቸው አንተ የራስን ላይፍ ኑር ምን አገባ በጣም ብዙ ግማሹ ጥቅም በይው ግማሹ እንደዚህ ያደራጊው ብዙ ነገሮቻችንን እያጣ ነው አሁን አሳሳቢ ደረጃ እየደረሰ ነው ብዙ ነገራችን ኪነ ጥበብ ያለውን ሚናም እያጣ ነው በዚህ ደረጃ እጅግ የበዙ ከመስመር የለቀቁ ነገሮች እየተሰሩብን ነው ይሄ ምን ማብቂያው መቼ ነው ሁሉም ሰው እንደዛ ነው የሚለው ዝም አይ ዘንድሮ ዘንድሮ ልጆች ኮስ ሁን የሚገርም ብሎ ያልፋል እንደ ከለ ያለውት እኮ ክቡር ከለ ሲባል እኮ ባለፈው ለሰጡት ለሰሩት ስራ እንደ ሽልማት እንደ ሪዋርድ ብቻ ሳይሆን ለወደፊትም ስለምንተማመንብዎ ቢያጠፉ ስለሚገስጹልን ነው ዝም ነው የሚሉት የዘንድሮ ልጆች ማምታ ብለት ወጣት ሆናችሁ ትልቅ ሆናችሁ ለምን ትላላችሁ ከጥፋት ከትንሽ ጥፋት ጀመረት ተመገሰጽ መኮርኮም ያስፈልጋል ተው እረፍ ማለት ያስፈልጋል ዝም ብለ አይዘ እንድሮ ብላን ብለ ካለፍክ ነገ ጧት የራስ ልጅ ዲ ካፌ በረንዳ ላይ ልጆች እግራቸውን አጣምረው ሁለት እግሩን ጫማው ይቆሸሶል ጠረጴዛ ላይ ሰቅሎ እንደዚህ ሰቅሎ ተቀምጦ የ16 የ15 ልጅ ጸጉሩ እንደዚህ ተጠምልሎ ተቀምጦ ትልቅ ሰው ዝም ትልቅ ሰው አለ ሚና ምንድነው ማህበረሰቡ ኖርኩ ምን እያርቅም እንደዛ ሰዓት ልቀርሶ ነገ ጠዋት ይሄን ልጅ ያንተ ልጅ አይና ቤት ውስጥ ልጅ ደግሞ ሶፋ ላይ ኮት የሰቀልክበት ወበ ከነ ኮት እግሩን ያጣመረልለት ያኔ ል እግሩን ካልሰበርኩ ጣቢያለ ጣቢያ ስንሽ ከረከር ነው ከአንተ ጋር የሰው ልጅ ሲሆን አይመለከትም ምን አይነት አስተሳሰብ ነው ዘንድሮ የበጣው በፊት ሁሉም ልጅ ልጃችን አልነበር እንዴ ጎረቤት ቀጥቀጥ አርጎኛል ይሌ መቀጥቀጥ ልክ ነው አይደለም የሴቶች መብት አክቲቪስቶች እንዳትቀወኝ ወጋ ይቀርምች ሴት በአደባባይ ታግታ ጌት ወሰደች ድምጻችሁ የማይሰማ አሁን በዚህ በዚህ ትንትናላቸው ይሄ የመጨረሻ አርጎ ጎረቤት ሰጥ ለጥ አርጎ አሳድጎኛል ኔ ኮርኩሞ በወጣው በገባ ቁጥር ሌላ ሰፈር ሴት ምን ሰራል እንኳን ጎረቤቶች ያሳድጉኝ እናቶች እማላቀው

በሚያዝኳለ ብቃ እንኳን ርቁ ስለ ወሉ ለንይዛለን እ ምን አይነት ወላጅነት ነ ከዚህ ይጀምራል ምን አገባኝ በራስ ልጅ ላይ ካልክ አገር የለንም እኛ እንነጋገር በደንብ እንዴት ነው ነገሩ ግቡራ የገዛ ልጁ ሰው ምን አገባኝ ካለ ለዚች ሀገር ታዲያ እንደተባረረ ተከራይ አምፖል ነቅሎ እንደሚሄድ ሰው ነቃቁላት ሄደምን ምን አለው ላለው ይሄ እኮ ነው አሁን ትልቁ ቀረያ ነገር ያርግለት ያርግልል የሚባለው ነገር ትተን እኛ አሁን የሚመለከተን ማድረጋለ የተለያዩ በዚህ በምናገባኝና በአይመለከተኝም በአይመለከተኝ ምክንያት የተበላሹ ዘርፎች አሉ ትዝታ የሆኑብን ብለሆን አቤት ያ ቀረ ድሮ ምንለው ጊዜ ብታምኑ ባታምኑ ሀ ዓመት አይሞለ ጊዜ ግማሹ ጊዜ 1 ዓመት አይሞለ አሁን ዘጠናዎቹ ሁለት ሺህ መጀመሪያ አካባቢ የነበረ ስነስርዓትና ኖር ምናም ማለት አሁን 8 ዓመት ሰው ታክሲ ተራቆሙ አሎ ፍሬንድ ትሄዳለ የሚል ሰው እንዴ ሰለጠንክ በቃ አለቀ ጋሼ እትዬ የነጌታ አባባ ነው ስልጣኔ ኮ አለ ፍሬንድማ ውርደት ነው እንደዚህ መጥመልመል ማይሆን ነገር እኮ ነው አለብን ለብሰው ነው እኮ እንደ ግን ይሄ የደረስንበት የቅርብ ጊዜ ታሪክ ነው አሁን በዚች ጊዜ ውስጥ ምን አገባኝ እንዲ ስሬስ ምን ነክቶ ነው ስንት ዘርፍ አበላሽ ብለውን እንዴት እዚህ ታዩንብን ዘርፎች አነሳለሁኝ በምን አገባኝ ምክንያት እስቲ አንድ ሙዚቃ አልጋብዛችሁና ከሙዚቃ በኋላ ስንመለስ ደሞ በዚሁ ጉዳይ እናነሳለን ብዙ ሐሳቦች ሳምት ጫዋታ ከሰመረባራ ጋር የሚል የፌስቡክ ግሩፕ አለኝ እዚህ ግሩፕ ወደ 400 ሺህ እየጠጋ ያለ አባል አለ ሐሳብ ፖስት ብታረጉ ጨዋ ሐሳብ ብዙ ሰው ሐሳብ ይሰጣችኋል ጥሩ መልእክት ብታስተላልፉ ኦልሞስት 400 ሺህ ሰው ያይላችኋል ግሩፑን ጆይን አርጉት እንትን በነጻ ነው ዘንድሮ በጀብ ሁሉም ነገር ስለሚከፈልበት ሰው ይፈራል ሙዚቃውን ጋበዝ ተመልሽ ይበጣል